ሰላም ቤተሰብ እንኳን ደህና መጣችሁ። ዛሬ ለICT COC ተፈታኞች ማለት ነው ሌቭል 3 ሃርድዌር ኤንድ ኔትወርኪንግ ፕሮጀክቱ እንደጨረሳችሁ ፓወርፖይንት ማዘጋጀትና ለኢንተርኔት ካፌ ፕሮጀክት ፕሮፖዛል ማዘጋጀት የመጨረሻውና ዋናው ፈተናችሁ ነው። ሌቭል 3 ላይ እንግዲህ መጨረሻ ላይ ሁሉን ሰርቨር ኮንፊግሬሽኑን ቲዮሪም ፓርቱንም ከሰራችሁ በኋላ መጨረሻ ላይ የምትጠየቁት ምንድነው ስለ ፈተናው አጠር ያለ ፓወርፖይንት ማዘጋጀትና ለኢንተርኔት ካፌ ፕሮፖዛል ማዘጋጀት ተጠይቃላችሁ ማለት ነውና እሱን እንዴት አድርጋችሁ በቀላሉ እንደምታዘጋጁና እኔ ጋር ደግሞ የተዘጋጀውን ከዚህ በፊት የተፈተኑትን እሱን ያብራራሁላችሁ ሶፍት ኮፒውን ደግሞ በቴሌግራም ቻናሉ አታብረን ደግላይና እዚህ ከቪዲዮ ስር ዲስክሪፕሽን ላይ አስቀምጥላችኋለሁ እየወሰዳችሁ መለማመድ ትችላላችሁ ማለት ነው። ዛሬ እንግዲህ ቀጥታ ወደ ኢንተርኔት ካፌ ፕሮፖዛሉ ነው የሚሄደው። ከዛ በፊት ግን ሁሉ ጊዜ እንደምላችሁ ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ከዚህ በፊት ደግሞ ቤተሰብ የነበራችሁ ለጓደኞቻችሁ ሼር በማድረግ የመፍትሄ አካል ሁኑ። አሁን ቀጥታ ወደ ፓወርፖይንቱ ነው የሚወስዳችሁ። ኢንተርኔት ካፌ ፕሮፖዛል ስናዘጋጅ የምንሰራውን የመጀመሪያዎችን ስራ አይተን ወደ ዋናው እንገባለን ማለት ነው። አብራችሁን ቆዩ። ኦኬ መጀመሪያው እንግዲህ ታስኮቹን እነግራችኋለሁ። የኢንተርኔት ካፌ ፕሮፖዛል ስንሰራ ታስኮች አሉን። አራት ታስኮች አሉ። ከአራቱ ታስኮች የመጀመሪያው ፕላኒንግ ኤንድ ኦርጋናይዚንግ ፕሮጀክት ነው። በዚህ ታስክ ውስጥ እንግዲህ ብዙ ኮንተንቶች አሉት። ከነዚህ ኮንተንቶች መካከል እኔ ያስኩላችሁ ፌዝ ኦፍ ዘ ፕሮጀክት አክቲቪቲ ቱ ቢ ፎርመል እና ዲዩሬሽን ፎር ኢች አክቲቪቲ ሪኳየርድ ማንፓወር ኤንድ ሪስፖንሲቭ ቦዲ ያሉ እነዚህ ዋና ዋና ኮንተንቶች ናቸው በታስክ 1 ማለት ነውና ወደ ወርድ ልውሰዳችሁ ነው። እዚህ ጋር ታስክ 1 እንግዲህ ኮንተንቶች አሉት ብያችኋለሁ። በታስክ 1 ስር ፌዝ ኦፍ ዘ ፕሮጀክት አለ። እሱንም እዚህ ፓወርፖይንት ላይ አለ። አሁን የምታዩቸው ኮንተንትስ አሉ። ፌዝ ኦፍ ዘ ፕሮጀክት የመጀመሪያው ስራችን ስለ ፕሮጀክቱ ፌዝ እንሰራለን ማለት ነው። ፌዝ ኦፍ ዘ ፕሮጀክት የሚያወራው ምንድነው? አናላይዝ ኤግዚስቲንግ ላን 1 ሎካል ኤሪያ ኮኔክሽን እና ዋይድ ኤሪያ ኔትወርክ ከቴሌ የምናመጣው ማለት ነው። የነሱን ኢንፍራስትራክቸር ኦርጋናይዝድ የሆኑት ማለት ነው። እነሱን አናላይዝ እናደርጋለን ማለት ነው። ሌላኛው ፕሪፔር ፕሮፖዛል ፎር ዘ ኦፕቲማይዜሽን ኦር ሪኦርጋናይዜሽን ኤንድ ዲቨሎፕመንት ኦፍ ዘ ዳታ ኢንፍራስትራክቸር ነው። ለዳታ የሚሆኑን ኢንፍራስትራክቸር እንደ ኬብል እና የተለያዩ ሃርድዌር ኮምፒውተሮቹን ስለነሱ አጠቃላይ አናሊሲስ እንሰራለን ማለት ነው። ከህገ መንግስቱ ጋርም ከንግድ ፍቃድ ጋርም የተያዙ ስራዎችን በሙሉ እዚህ ጋር ነው ቅድመ መዘጋጀት ላይ የምሰሯቸው ማለት ነው። ስለዚህ አሁን ወደ ወርዱ ልውሰዳችሁና አሁን እዚህ ጋር ፌዝ ኦፍ ዘ ፕሮጀክት ነው ዋን ላይ ያለ ነው። እስኪ የሚታይ ይመስለኛል። ፌዝ ኦፍ ዘ ፕሮጀክት ውስጥ ነው እነዛ ዋና ዋናዎችን ፓወርፖይንት ላይ ያሳየዋችሁ። አሁን ፌዝ ኦፍ ዘ ፕሮጀክት ወደ እስከ ጂ ያሉ አክቲቪቲዎች ወደ 7 የሚደርሱ ማለት ነው። ስለዚህ የመጀመሪያው አናላይዝ ኤግዚስቲንግ ላን 1 ኢንፍራስትራክቸር ነው። ዛጋ እንደነገርኳችሁ ኮምፓይሌሽን ታይም አላቸው። የሁሉም ኮምፓይሌሽን ታይም አላቸው። ወደ ታች እንሰራለን። ነገር ግን እናንተ እንድትሰሩ ወይም እንድትገነዘቡልኝ የምፈልገው ፌዞቹን ምንም ማለፍ የለባችሁም ወይም ኮንተንት ላይ ያስቀመጥኳቸው ማለት ነው። ቢ ያለ አሁን ፕሮፖዛል ማዘጋጀት ነው እና ስለ ኢንፍራስትራክቸሮቹ በደንብ ኦርጋናይዝድ ማድረግ አለብን ማለት ነው። በወረቀት እየጻፍን እነሱ እንድናውቅ የሚረዳ ነው። እንግዲህ እስከ ጂ ያሉ እነዚህን በደንብ እንድታዩቸው ፈልጋለሁ። ኔትወርክ ዲፕሎይመንት ስቴጅ አለ ኢ ላይ። ሁሉንም እነዚህን በደንብ አይታችሁ መጻፍ ይጠበቅባችኋል። ሁለተኛው ፕሪፔር ትሬኒንግ ፕላን ፎር አይቲ ስታፍ ፎር ዲፕሎይመንት ኤንድ ሜንቴናንስ ኤንድ ፎር አይቲ ሰፖርት ኤንድ ኔትወርክ አድሚኒስትሬተር ነው። ይሄኛው ስልጠና መስጠት ነው። ለአይቲ ኦፊሰር ያስፈልጉናል፣ የሜንቴናንስ ባለሙያዎች ያስፈልጉናል እና ስለነሱ አጠቃላይ ስልጠና ያስፈልጋል። ስለነሱ ነው የሚያወራው። ይሄ ስልጠና እንደምንሰጥ ነው። እዚህ ጋር ብትመጡ አሁን ፕሪፔር አለ። ፕሪፔር ትሬኒንግ ፕላን ፎር አይቲ ስታፍ ፎር ዲፕሎይመንት ኤንድ ሜንቴናንስ ፎር አይቲ ሰፖርት ኤንድ ኔትወርክ አድሚኒስትሬተርስ የስልጠና የምንሰጥበት ሴክሽን ነው። እዚህ ጋር እንደነገርኳችሁ አናላይዝ ላን 1 የሚሉት እንግዲህ ከንግድ ፍቃድ ጋር ተያይዞ ከገቨርንመንት ጋር ተያይዞ ምን ያክል ስፒድ እንደሚፈቀድላችሁ ኢትዮጵያ ውስጥ ምናምን የሚለው ነገር በሙሉ እዚህ ጋር ማየት ትችላላችሁ። እነዚህን ጻፏቸው።
የኛው ፕሮፖዛል ኦፕቲማይዜሽኑ እንደነገርኳችሁ የምትፈልጉትን የማርኬቲንግ በገበያ ላይ ያሉትን የዲቫይሶች ማለት ነው የነሱን ሁኔታ የምታጠኑበት ነው ኤስቲሜሽን የምትሰሩበት ነው ይሄንም ማለፍ የለባችሁም የዋና ዋናዎቹ እነዚህን ታይትሎችን እየጻፋችሁ በስር ያሉትን እናንተ መቀናነስም ትችላላችሁ ይሄም ፕላኒንግ ነው ለአይቲ ትሬኒንግ ሾርት ተርም ትሬኒንግ የምንሰጥበት ፕላን የምታወጡበት ነው ይሄንም እንደዚሁ እንድታስቡበት ፈልጋለሁ ሶስተኛው ዱሬሽን ፎር ኢች አክቲቪቲ ነው ስላይድ 3 ማለት ነው ዱሬሽን ፎር ኢች አክቲቪቲ ነው እነዚህን ለየራሳቸው ዱሬሽን ታወጡላቸዋላችሁ እኔ እዚህ ጋር ያስቀመጥኳቸው ኤስቲሜሽን ነው this is containing the project phase in different timetables ነው እናንተ በፈለጋችሁት መስራት ትችላላችሁ እንደ ሳምፕል ይሄን ግን እንድትጠቀሙት ፈልጋለሁ የመጀመሪያው ቀን አሁን አንድ ቀን ይፈጃል የመጀመሪያው እንትን ማለት ነው አሁን በቀይ ያበረውባቸው እነዚህ one day for surveying the project site and proposing ነው ቦታ መረጣ ነው ይሄ አንድ ቀን ይጨርሳል ብለን ብናስብ ሁለተኛው አክቲቪቲ ደግሞ 5 ቀን ይጨርሳል ብለን ብናስብ will be purchasing of device and computers ቦታ ከመረጥን በኋላ የምንሰራበትን ቦታ አሳይን ካደረግን በኋላ በ5 ቀን ውስጥ ደግሞ የሚያስፈልጉን ዲቫይሶች ገዝተን የምንጨርስበት ቀን ቢሆን አክቲቪቲ 3 ደግሞ 7 ቀን ይፈጅ ትራንኪንግ የኔትወርክ ዝርጋታው ማለት ነው ኬብሎችን በየግድግዳው መቅበር አለ በሳሎኑ ጋር በእያንዳንዳቸው ወደ ኮምፒውተሮች የሚሄዱበትን ትራክ መስጠት እነሱን መቅበር ማለት ነው ገመዶችን እነሱን 7 ቀን ያው እንግዲህ ወደታችን እናየዋለን ላበራለ ቀሰራተኛ ያሉ ባለሙያዎች ያሉ ቴክኒሻኖች እንግዲህ እንደነሱ ብዛት ይወሰናል ይሄ የሚሰሩ ሰዎች ካላችሁ ይሄን ያህል ቀን አይጨርስባችሁ አክቲቪቲ 4 6 ዴይ ነው እንትን ያልነው ፎር ኬብሊንግ ነው ኬብሎችን ክሪምፕ ማድረግ አሳይን ማድረግ መቆረጥም ሊሆን ይችላል ከኮምፒውተሮች ውስጥ ከሰርቨሩ ያለው ሊንክስ ምናምን እነሱን ኤስቲሜሽን እየሰራን የምንቆርጥበት ወይም የምንለካበት ነው አክቲቪቲ 5ም እንደዛው ነው ክሪፒንግ ነው አክቲቪቲ 6 ደግሞ ፎር ኮንፊግሬሽን ኦፍ ክላይንት ኤንድ ሰርቨር ነው 9 ቀን ሰጥቷል ይሄ ሊበዛ ይችላል ክላይንት ኮምፒውተሮች ላይ ዊንዶው ሰርቨር እየጫን አንቲቫይረስ እየጫን ታይመር ሶፍትዌሮችን እየጫን ኮንፊገር እያደረግን ከሰርቨሩ ጋር ጆይን እያደረግን የምንሰራበት አክቲቪቲ ነው አክቲቪቲ 6 እናንተ ማሳጠር ትችላላችሁ ያው ፈተና ስለሆነ ያው ብዙ ጊዜ መጠቀም የለባችሁ ዋና ዋናዎቹን እየሰራችሁ ብትሄዱ ተጠቃሚ ትሆናላችሁ ብዬ አስባለሁ ሌላኛው required manpower and responsible body ይላል እነዚህ ደግሞ የሚያስፈልገንን የሰው ኃይል እንትን የምንልበት ነው required manpower and responsible body ኃላፊነቱን የሚወስድ ማናጀር ሰራተኛ ምናም የአይቲ ባለሙያዎች ሜንቴናንስ የሚሰሩልን ሰዎች እነሱን የምንቀጥርበት ወይም የነሱን እንትን የምንጽፍበት ነው ኔትወርክ ቴክኒሻን ኔትወርክ ኢንጂነር who assist manpower for drilling the wall እንግዲህ እንደነገርኳችሁ ገመዱን ስንዘረጋ ትራንኪንግ ስንሰራ ግድግዳውን የሚበሳልን ገመዶችን ለማሹለክ የምንጠቀምበት እንደዚህ አይነት ባለሙያዎች ያስፈልጉናል እነሱን አሳይን ለማድረግ ነው 3 IT officers for crimping and installation and configuration ላል IT officers ያስፈልጉናል 3 ሰዎች ማለት ከላይ ትራንኪንግ እና ክሪምፒንግ ላልኳችሁ ስራ የሚያስፈልጉ 3 IT ሰዎች ያስፈልጉናል ሌላኛው አንድ IT ማናጀር ፎር ማኔጅመንት ያስፈልጋ አንድ የIT ማናጀር ወይም አስተዳደር ያስፈልገናል ማለት ነው ኮንተንት ፎር ማለት ነው ይሄ እንግዲህ ታስክ 1ን እየጨረስን ነው እንግዲህ ታስክ 1 ላይ ናቸው ያሉት እንግዲህ ታስክ 1 ላይ ማን አይተናል phase of the project አለ ታስክ 1 ሁለተኛው activity to be performed right እነዚህን አይተናል activity to be performed ከንግድ ፍቃድ ጋር ተያይዞ ከገቨርንመንት ጋር ከላይሰንስ ጋር እነሱን የምናይበትና ፕሮፖዛላችን በደንብ የምናይበት አክቲቪቲ ነው ይሄም እዛው ላይ ነው activity performed ሶስተኛው duration for each activity and the fourth is required manpower and responsible body አለ እነዚህ ታስክ 1 ላይ ናቸው ታስክ 1 ምንድነው የሚለው planning and organizing project work በዚህ ስር ነው ያለው ማለት ነው ስለዚህ ታስክ 1ን ጨረስን አራት አክቲቪቲዎችን ሰርተን ታስክ 1ን ጨርሰናል and then task 2 ምንድነው identifying network and internet infrastructure resources አለ እንግዲህ ኢንስታል አድርገን ኮንፊገር አድርገን ሰርቨሮችን ኮምፒውተሮችን አንቲቫይረስም ጭነን ሁሉንም
ኮንፊገር አድርገን ጨርሰናል። ከዚህ በኋላ የሚቀረን አይደንቲፋይንግ ኔትወርክ ኤንድ ኢንተርኔት ኢንፍራስትራክቸር ሪሶርስ አሉ። ዳታቤዝ ሰርቨር፣ አፕሊኬሽን ሰርቨር፣ ሜል ሰርቨር፣ ዌብ ሰርቨር አሉ። እነዚህ እንግዲህ እንደ አቅማችን የምንሰራቸው ናቸው። በአሁኑ ሰዓት በጣም ኮስት እየሆኑ ሄደዋል። ብራንድ ኔማቸውና ካፓሲቲያቸውን በዚህ መልኩ አስቀምጡለት። ወርዱን እንግዲህ ሙሉ ፋይሉን ይሄን ስለማስቀምጥላችሁ ቴሌግራም ላይ ወይም እዚህ ዲስክሪፕሽን ላይ እናንተ እንደፈለጋችሁ ሞዲፋይ አድርጋችሁ እንድትለማመዱበት ፈልጋለሁ ማለት ነው። ወደ ሁለተኛው ስላይድ ሲሄድ ሃርድዌር ኒድ ቱ ቢልድ ዘ ኢንፍራስትራክቸራል ሰርቨርስ ያስፈልገናል። ቢያንስ አንድ ሰርቨር ግዴታ ነው። ራውተር ያስፈልጋል ከኢፖን ቀጥሎ ማለት ነው። ራክ ያስፈልጋል። ራክ ማለት ያው ስዊቾችን የምንበት ነው፣ ሴፍቲ የምንይዝበት ነው። ስዊች ያስፈልገናል። ፓች ፓኔልም እንደዚሁ ከግድግዳ ያው የስዊች ዩዛችን ለመቀነስ ነው የሚያገለግለን። ኬብል ዩቲፒ ያለ ካት 6E፣ ፋይበር ኬብል አለ። ፋይበር ኬብል ደግሞ ከቴሌ ቀጥታ ወደ ኢፖኑ ምናመጣበት ነው፣ እሱ ያስፈልገና ፋይበር ኬብል ያው ታውቁታላችሁ ብዙዎቻችሁ። ያው መጻፍ ስላለባችሁ ነው እነዚህን ሁላ እንዳይቀሩ። ኔትወርክ ቱልኪት ያስፈልጋችኋል። ያው ክሪምፕ ማድረጊያዎችን፣ ከተሮችን ሁሉን የያዘ ቱልኪት ያስፈልጋል ማለት ነው። ወደ ቀጣዩ ሲነድ ሶፍትዌር ኒድ ቱ ቢልድ ዚ ኢንፍራስትራክቸር ነው። ሶፍትዌሮች ምን ያስፈልጉናል? ማይክሮሶፍት ኤክስቼንጅ ሰርቨር 2010 ኦር ሌተስት ፎር ሴንትራላይዝድ ሜሴጂንግ ሲስተም፣ ካስፐርስኪ ሰርቨር ቤዝድ አንቲቫይረስ ፎር ሰርቨር ቫይረስ ፕሮቴክሽን አለ። እነዚህ የተለያዩ ቫይረሶችን መጻፍ ትችላላችሁ እንደ ኮስታችሁ። ላይሰንስድ የሆኑ አንቲቫይረሶች ግን ያስፈልጋሉ። እነዚህንም መጻፍ እንዳትረሱ። ዊንዶው ሰርቨር 28 ያስፈልጋል። ከዛም በላይ ልትጠቀሙ ትችላላችሁ። ያው እንደምትፈተኑበት እናንተ እንደተማራችሁት ይሄ ሶፍትዌሮችን አስቀምጧቸው። ዊንዶው 7፣ ኤምኤስ ኦፊስ 2010፣ ስኪዌል ሰርቨር እነዚህ ያስፈልጋሉ። ታስክቱን በዚህ እንጨርሳለን። እንግዲህ ታስክቱ ላይ ምን አይተናል? ሰርቨር የሚያስፈልጉ የሰርቨር አይነቶችና ብራንዳቸውን ካፓሲቲያቸውን አየን። ሃርድዌር ኢንፍራስትራክቸሮችን አይተናል ታስክቱ ላይ ማለት ነው። ኤንድ ዘን ሶፍትዌሮችን አይተናል ማለት ነው። ስለዚህ ታስክቱ አይደንቲፋይንግ ኔትወርክ ኤንድ ኢንተርኔት ኢንፍራስትራክቸር በሚለው እነዚህን 3 አይተናል ማለት ነው። አሁን ቀጥታ የምንሄደው ወደ ታስክ 3 ነው። ፕሪፔሪንግ ሎጂካል ዲዛይን ኦፍ አን አይቲ ኢንፍራስትራክቸር ሶሉሽን ላይ። ስለዚህ ሎጂካል ዲዛይን ከቴሌ ወይም ከአይኤስፒ ኢንተርኔት ሰርቪስ ፕሮቫይደር ወደኛ የስራ ቦታ የሚመጣው ኔትወርክ ምን አይነት ነው ምናምን የሚሉትን ዲዛይን እንሰራለን ማለት ነው። ያስቀመጥኩት አለ እንግዲህ እዚህ ጋር የምታዩት ያው በደንብ ይታያችኋል ብዬ አስባለሁ። አይኤስፒ አለ፣ ይሄ ከቴሌ ኢንተርኔቱ ኢንተርኔት ሰርቪስ ፕሮቫይደር አለ። ኤንድ ዘን ፋይበር ኬብል አለ ወደ ኢፖናችን የሚመጣው። ከዛ ከኢፖናችን እንግዲህ ያው ዩቲፒ ኬብል ነው የምትጠቀሙት። ከኢፖኑ ከወጣ በኋላ በዩቲፒ ኬብል ነው የምትጠቀሙት። ዩቲፒ ካት 6 ይላል። ከዛ ራውተር ይኖራል። ከራውተር ደግሞ ያው እንግዲህ እንደ ኮስታችሁ ነው ፋየርዋል ይኖራል። ዜን ከፋየርዋሉ ነው እንግዲህ ወደ ስዊቾቹ ዲስትሪቢዩት የሚሆነው ማለት ነው። ይሄን ሁሉ የምናደርገው በካት 6 ዩቲፒ ኬብል ነው። ስለዚህ እዚህ ጋር የክሪምፒንግ እንትናቸው ነው ማስቀምጠው ስትሬስ ስሩ ነው። ይሄ ሁላችሁም የምታውቁት ነው። ስትሬስ ስሩ ነው። ዜን ይሄን ካደረግን በኋላ ከስዊቾቹ ወደ አክሰስ ስዊች ያው ስታር ቶፖሎጂ ነው የምትጠቀሙት ብለን እናስባለን። ያው የሚመቸውም ፈጣኑም ሶልቭ ለማድረግም ሞር የሚመከረው ስታር ቶፖሎጂ ነው። ስለዚህ ስዊቾችን በየቦታው እናስቀምጣለን እንደየኮምፒውተሮቻችን ማለት ነው። አሁን ለምሳሌ እዚህ ጋር የምታዩት 16 ዩዘር አለ። 16 ፖርት ስዊች ያስፈልገና 16 ዩዘር ከሆነ እዚህ ጋር 16 እዚህ ጋር 16 አለ። ዜን 16 ፖርት ስዊች ብንጠቀም ስታር ቶፖሎጂ ተጠቀም ማለት ነው እዚህ ጋር። ስለዚህ በዚህ መልኩ እንት ማለት እንችላለን። ያው ዳታቤዝ ወይም ባክአፕ ሰርቨሮች ይኖሩናል። ዌብ ሰርቨር አለ፣ አፕሊኬሽን ሰርቨር፣ ዳታቤዝ ሰርቨር፣ ፋይል ሰርቨር። እነዚህ እያንዳንዳቸው ሰርቨሮች ከስዊቹ ኮኔክት ይደረጋሉ ማለት ነው ራይት። ስለዚህ በዚህ መልኩ መስራት እንችላለን ታስክ 3 ማለት ነው። ፕሪፔሪንግ ሎጂካል ዲዛይን ፎር አይቲ ኢንፍራስትራክቸር የሚለውን በዚህ እንጨርሳለን። ሌላኛው የመጨረሻው ታስክ የሚሆነው አሲስቲንግ ኤ ፖሊሲ ዲፕሎይመንት ኦፍ ክላይንት ሰፖርት ኤንድ ሜንቴናንስ ይላል። እዚህ ላይ እንግዲህ ፖሊሲ ዲፕሎይመንት አለ። የራሳችን የሆነ ለኢንተርኔት ካፌያችን የራሱ የሆነ ፖሊሲ ወይም
ያስተዳደር እንትን ምንድነው የምትሉት መተዳደሪያ ደንብ ያስፈልጋል ስለሱ የምናወጣው ነው there should be a permanent employees of IT support officer who will maintain whenever the network and hardware failure occurs ይላል ስለዚህ አሁን ኢንተርኔት ካፌያችን አንድ ቋሚ የሜንቴናንስ ባለሙያ ሊያስፈልገው ይገባል ማለትና ያ ቋሚ ባለሙያ ምንድነው የሚያደርገው ፌል በሚያደርግበት ሰዓት የተደወለለት የመጣ ፊክስ የሚያደርግ ማለት ነው ደሞዙ የሚከፈለው በወር ነው ነገር ግን የግሉን ስራሱ መስራት ይችላል ፌለሪቲ በሚኖር ሰዓት እየተደወለለት የመጣ የሚያስተካክል የአይቲ ባለሙያ ወይም የሜንቴናንስ ባለሙያ ያስፈልጋል የሚል ያካተተ ነው እንግዲህ እኔ አጠራ አድርጌ ነው በፓወርፖይንት ያሳየዋችሁ ዋናውን እንግዲህ አስቀድሜ እንደነገርኳችሁ እዚህ ቴሌግራም ላይ አስቀምጥላችኋለሁ አብረንደግ ላይ ሰርች ብታደርጉ ቴሌግራም ቻናል ላይ በወርድ ይቀመጣል የፋይል ፓስወርድ 1221 ተጠቀሙ ስለዚህ መጀመሪያ አካባቢ ቪዲዮውን ጀምራችሁ የጠፋችሁ ካላችሁ እዛው ቴሌግራም ላይ እንገናኛለን ስለዚህ የፋይሉ ፓስወርድ 1221 ነው ደግምላችኋለሁ the password is 1221 በሌላ ርዕስ እንገናኛለን ሌላ ጊዜ ይመቻችሁ ቻው ቻው